ሰላም የዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ትወዱታላችሁ። አዲስ ለምትገቡ ቻናሌን ሰብስክራይብ ላደረጋችሁ ሁሉ በጣም አመሰግናለሁ። አሁንም ይዤላችሁ የመጣሁትን ትወዱታላችሁ። ኮሜንት ሰብስክራይብ አድርጉኝ። አዲስ ለምትመጡ ተከታተሉኝ። እሺ፣ ዛሬ ምንድን ነው ማሳያችሁ? በየቀኑ የምናደርገውን ነገር ከእንቅልፋችን ተነስተን ምን እንደምናደርግ በአማርኛ ተርጉሜ በፍሬንች ነው በአማርኛ ተርጉሜ ይዤላችሁ መጥቻለሁ። ትወዱታላችሁ። እንሂድ። Je me réveille à 7h tout le matin. ሁል ቀን ከጠዋቱ 7 ሰዓት ነው ከእንቅልፌ የምነሳው። Je prends une douche. ገላዬን እታጠባለሁ። Je m'habille. ልብሴን እለብሳለሁ። Je prends mon petit déjeuner. ቁርሴን እበላለሁ። Je me brosse les dents. ጥርሴን እታጠባለሁ። Je quitte la maison à 7h45. ከቤቴ የምወጣው 7:45 ነው። J'attends le bus pour aller à l'école. ባሴን እጠብቃለሁ ወደ ትምህርት ቤት ለመሄድ። Je conduis pour aller au travail. በመኪናዬ ወደ ስራ እሄዳለሁ። À midi, je déjeune à la cantine. ከሰዓት ላይ ምሳዬን ካፍቴሪያ እበላለሁ። Je rentre à la maison. ወደ ቤት እሄዳለሁ። Dès que j'arrive, je me lave les mains. እንደ ደረስኩ እጄን እታጠባለሁ። Je prends le goûter. መክሰሴን እበላለሁ። Je fais mes devoirs. የቤት ስራዬን እሰራለሁ ወይም ሆምወርኬን እሰራለሁ። Je regarde la télé. ቴሌቪዥን አያለሁ። Je me couche à 21h30. 21 ሰዓት ተኩል እተኛለሁ። Bonne nuit. ደህና ደሩ። Thanks for watching guys. Subscribe, like, comment አድርጉኝ። Bye.